ተነስተልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ በያላችሁበት ሰላምና ጤና ይብዛላችሁ 2013ን አዲስ ብለን ተቀብለን አሮጌ ብለን ልንሸኘው ቀናቶች ደርሰውናል 2013 ዓመተ ምህረት ለኢትዮጵያውያን በጣም ብዙ ፈተና ያየንበት ይወጣን ይወረድንበት አሁንም በመከራ ውስጥ ያለንበት ወቅት እንደሆነ ይታወቃል ፈጣሪ እንግዲህ ወደ 2014 ሲያሸጋግረን ክፉን ሁሉ ጠራርጎ በዛውም እንዲያሻግረን ኮዲሁ እየተመኘን ሁለት መረጃዎችን ልናካፍላችሁ ነው። አንደኛው መረጃ ሳይሆን ምስጋና ነው። ሌላኛው ደግሞ ከመቅደላ በዝርፊያ ወደ እንግሊዝ የተወሰዱና ከጨረታ ድርጅትና ከግለሰቦች የተገዙ ቅርሶች ወደ ኢትዮጵያ ሊመለሱ መሆኑን በእንግሊዝ የሚገኘው የኢትዮጵያ ኤምባሲ ማስታወቁ ተሰምቷል። ስለዚህ እንነግራችኋለን አስቀድመን ግን ልባም ስለሆነችው የበጎ ፍቃድ አምባሳደር ለሆነችለት የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል ከልቧ እየሰራች ስለምትገኘው አርቲስት መሰረት መብራቴ ጥቂት ልንላችሁና ልባዊ ምስጋናችንን በእናንተ በኩልም እንድታቀርቡልን በአክብሮት ነው የምንጠይቀው። ሸገር ኢንፎ ልባም ነች የበጎ ፍቃድ አምባሳደር ለሆነችበት የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል ከልቧ እየሰራች ትገኛለች። አመለሸጋዋን ቁጥብና ለታይ የማትለዋን ውባን አርቲስት መሰረት መብራቴን እንኳን አደረሰሽ ልንላት እንወዳለን። መሲባሁን ሰዓት የምትገኘው በአሜሪካ ሲሆን የሄደችበት አላማም በኢትዮጵያ ቀላይ ተገኝታ ድጋፍ ለማሰባሰብ ነው። በዚሁ የኢትዮጵያ ቀላይ ተገኝታ የተሰማትን ስሜት ባጋራችበት ጽሁፍ ሚኒሶታ እምር ፍክት ድምቅ በኢትዮጵያዊነት ቀለም ሽብርቅ ብላ ነበር ያመሸችው ትላለች። የመጀመሪያ የኢትዮጵያ ቀን ምሽትን በተመለከተ በፍቅርና በወንድማማች አብሮነት ተገምዶ የኢትዮጵያውያን ቀን ከልብ በማይጠፋ ውብ ክንውኖች ተከብሯል ስትልም እይታዋን አጋርታለች። የኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል የበጎ ፍቃድ አምባሳደር እንደመሆኔ በመርሃ ግብሩ ላይ በክብር እንግድነት እንድገኝ ተጋብሼ በመድረኩ ስለመጣው የተቀደሰ አላማውን በስቴዲየም ለሚገኙ ሰዎች ስላጋራው እጅግ ተደስቻለሁ ብላ በቦታው በመገኘቷ የተሰማትን ስሜት ገልጻለች። ውድ የሚኒሶታ ኗሪ ወገኖቼ ላሳያችሁኝ ቃላት ለማይገልጸው አክብሮትና ፍቅር ዝቅ ብዬ እጅ ነስቻለሁ ስትልም አክብሮቷን ገልጻለች። ስለ ኢትዮጵያ የልብ ህሙማን መርጃ ማዕከል ከልቧ እየሰራች የምትገኘው አርቲስት መሰረት መብራቴ የ2013 ልብ ባምሴት ለነላተ እኛም ወደናል። በርግጥ መሰረት መብራቴ እንደገለጸችው ከጥቂት ግልጋሎት ይበላይ በሄድኩበት የምትሰጡኝ ደማቅ ፍቅር ይበልጥ እንዳገለግል የሞራል ስንቅ ነው። ክብሩልኝ ወገኖቼ ብትልም እሷ ጥቂት ያለችው ግልጋሎት ለብዙ ህፃናት የተሰበረ ልብ መጠገን ትልቅ ድጋፍ በመሆኑ ጥቂት ሳይሆን ትልቅ ነው እያደረክሽ ያለሽው ለነላተ እንወዳለን። ከምንም በላይ ለህፃናቱ መርጃ ይውል ዘንድ በተዘጋጀው ድንኳን በመምጣት ለማዕከሉ የገንዘብ ድጋፍ በማድረግ አለኝታነታቸውን ያሳዩ ወገኖችን በብዙ በረከት ተባረኩ እያለች ያመሰገነችው መሰረት መብራቴ በተለይ የከረሜላ መግዣቸውን ለማዕከሉ እርዳታ ይዋል ብለው በጣፋጭ አንደበታቸው ያዋሩኝ ያጠራቀሟትን የረዱ ህፃናት እጅግ ልቤን ነክተውታል በመገስ ያሳድጋችሁ ስትልም በሚኒሶታ የኢትዮጵያ ቀንን ምክንያት በማድረግ በተዘጋጀው ዝግጅት ላይ ህፃናቱ ያሳዩትን ፍቅር አድንቃ ገልጻለች። አርቲስት መሰረት መብራቴ በኢትዮጵያ የኪነ ጥበብ ኢንዱስትሪ ውስጥ ደምቃ እስከ አሁን ድረስ እንደ ወይን እየጣፈጠች ያለች ታላቅ አርቲስት ስትሆን በበጎ ተግባሯ በቁጥብነቷ ሁሌም በአድናቂዎቿ ልብ ውስጥ ገስፋን የምትገኘው 2013ን እያጠናቀቅን ባለን በዚህ ወቅት በብዙ ውስብስብ ችግርና መከራ ውስጥ እያለፍን ቢሆንም ከልቧ ለልብ ህሙማን መርጃ ማዕከል ሳትታክት ከልብ እየሰራች ስላለች ልባም ሴት አርቲስት መሰረት መብራቴ ያለንን አክብሮት በዚሁ አጋጣሚ ለመግለጽ እንወዳለን። መሲንና መሲን የመሰሉ ልባም ይሆኑ በተለያዩ ስራዎች ውስጥ በተለያዩ በጎ አድራጎትና በተለያዩ ሙያዎች ውስጥ የሚሰሩ ብዙ ይኖራሉና እናንተም በዛው ክብሩልን እንላለን።
ወደ ሌላኛው መረጃችን سنልፍ መልካም መረጃ ነው። ከመቅደላ በዝርፊያ ወደ እንግሊዝ የተወሰዱና ከጨረታ ድርጅትና ከግለሰቦች የተገዙ ቅርሶች ወደ ኢትዮጵያ ሊመለሱ መሆኑን በእንግሊዝ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ቅርሶቹ መስቀል፣ መጽሐፍ ቅዱስ እንዲሁም ጋሻን የሚያካትት ሲሆን ቅርሶቹንም ገዝቶ ለኤምባሲው ያስረከበው ሸሃራዛድ የተባለ ፋውንዴሽን መሆኑን ተሰምቷል። ተቋሙ ቅርሶቹን እንግሊዝ ከሚገኝ አንድ የጨረታ ድርጅትና ከግል ነጋዴዎች መግዛቱንም ኤምባሲው በማህበራዊ ትስስር ገጹ ባወጣው መረጃ አስፍሯል ሲል ቢቢሲ አስነብቧል። በአቴናዩም ክለብ ውስጥ ቅርሶቹን ለመቀበል በነበረ ዝግጅት ላይ በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለሰ እንደተናገሩት እነዚህን ድንቅና ብርቅዬ ቅርሶች በመመለሳቸው ተቋሙን አመስግነዋል። አምባሳደሩ ከመቅደላ የተዘረፉ ቅርሶችን የያዙ ሙዚየሞች የቅርስ ሰብሳቢዎችና ግለሰቦች በተመሳሳይ ንብረቶቹን እንዲመልሱ ጥሪ አድርገዋል። የሸሃራዛድ ፋውንዴሽን ዋና ስራ አስፈጻሚ አቶ ታሂር ሻህ በበኩላቸው የቅርሶቹ መመለስ ለኢትዮጵያውያን ከፍተኛ ስፍራ እንዳለው እንደሚያውቁና ድርጅታቸውንም በመጠቀም በሁለቱ ሀገራት መካከል ድልድዮችን እንደሚገነቡ ተስፋ አድርገዋል። ኤምባሲው ቅርሶቹን ወደ ኢትዮጵያ የመመለሱን ተግባር እንደሚያከናውንም ተጠቅሷል። ከዚህ ቀደም በጨረታ ሊሸጡ የነበሩና ከመቅደላ የተዘረፉ ሁለት ቅርሶች ያጭን ዲቆም መደረጉም የሚታወስ ነው። በጨረታ ሊሸጡ የነበሩት ቅርሶች ጥንታዊ መጽሐፍ ቅዱስ ከነማሐደሩና መስቀል እንዲሁም ጽዋዎች መሆናቸው በወቅቱ የተገለጸ ሲሆን ጨረታውን ያወጣው የእንግሊዙ ኦክሽነርስና ቫሎርስ የተባለ ድርጅት ነበር። የጨረታ ድርጅቱና በእንግሊዝ ያለው የኢትዮጵያ ኤምባሲ ከድርጅቱ ኃላፊዎች ጋር ያደረገው ውይይትን ተከትሎ ነው ጨረታው እንዲቋረጥ የተደረገው። የእንግሊዝ ሰራዊት ቅርሶቹን ከመቅደላ ለመውሰድ 15 ዝሆኖችንና 200 በቅሎች ለማጓጓዣነት ተጠቅሞ እንደነበር መረጃዎች አመለክታሉ። በ2008 ኢትዮጵያ ከመቅደላ የተዘረፉና በሚሊዮን ዶላር የሚገመቱ ቅርሶቿ እንዲመለሱላት ለተለያዩ የእንግሊዝ ቅርስ ተቋማት ጥያቄ አቅርባ ነበር። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣ ሐሳቡን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ ነው።